እንደምን አላችሁ? እንደምን አመሻችሁ? እንደምን ቀረናችሁ? እግዚአብሔር አምላካችን ከአባታችን ከአቡነ ዜና ማርቆስ ከአቡነ ሊባኖስ ረድኤት በረከት ያሳድርብን። ርዕሳችን መተተኞችንና አስማተኞችን አትከተል ይላል። መተተኞችንና አስማተኞችን አትከተል ይላል። ምራፉን ንገሩ። ኦሪት ዘዳግም ምዕራፍ 18 ቁጥር 9 እስከ 14 እንዲህ ይላል። አምላክህ እግዚአብሔር ወደሚሰጥህ ምድር በገባህ ጊዜ እነዚያ አህዛብ የሚያደርጉትን እርኩሰት አታድርግ። ታደርግ ዘንድ አትማ። ወንድ ልጁን ሴት ልጁን በእሳት የሚያሳልፍ ሟርተኛ፣ ሞራ ገላጭ፣ አስማተኛ፣ መተተኛ፣ በድግም የሚጠነቁል፣ መናፍስትንም የሚጠራ ጠንቋይም፣ ሙታን ሳቢም በአንተ ዘንድ አይገኝም። ይህ የሚያደርግ ሁሉ በእግዚአብሔር ፊት የተጠላ ነው። ስለዚህ እርኩሰት በአምላክህ እግዚአብሔር ከፊትህ ያሳድዳቸዋል። አንተ ግን በአምላክህ በእግዚአብሔር ዘንድ ፍጹም ሁን። የምትወርሳቸው እነዚህ አሕዛብ ሞራ ገላጮችና ሟርተኞችን ያዳምጣሉ። አንተ ግን እንዲሁ አታድርግ። ታደርግ ዘንድ አምላክህ እግዚአብሔር ከልክሎሃል ይላል። አዳመጣችሁት አይደለም? አዎ። እግዚአብሔር መተተኛ፣ አስማተኛ፣ በድግምት የሚጠነቁል አትከተል። አምላክህ እግዚአብሔር ከልክሎሃል። ማን የከለከለው? አዎ፣ እግዚአብሔር። ሰው ቢሆን ደህና ችግር የለም። ሁላችን ፈተና በሚመጣ ጊዜ፣ ጭንቀት በሚመጣ ጊዜ ወደ እግዚአብሔር አይደለም የምንሄደው። መፍትሄ ያገኘን መስሎን፣ ቶሎ የተገለጸልን መስሎን ደብተራ ፍለጋ፣ ጠንቋይ ፍለጋ፣ አጋንንት ወዳጅ ፍለጋ፣ አስማተኛ ፍለጋ ገንዘባችንን ሰጠን ኃጢአት ገዝተን እንመጣል። ከጊዜ እግዚአብሔር ያድነን። በገንዘብ ጽድቅ ይገዛል፣ በገንዘብ ግን ኃጢአት አይገዛም። የታደለ በገንዘቡ ጽድቅን ይገዛል። አብርሃም ጽድቅን በምን ገዛ? ሲተናገሩ በገንዘቡ ገዛ። አብርሃም ሰጠ፣ ለዘላለምም ጽድቅ ሆኖ ተቆጠረለት። እግዚአብሔር የተመሰገነ ይሁን። እኛ ግን በገንዘባችን ጠንቋይ ያለ ስም ያለ ገንዘብ ይጠነቁረን? ያለ ቡና ዛሬ ወርደን አይወርድም። ቡና ካልተቆላ ዛሬ አይወርድ። ገንዘብ ካልተሰጠ አይጽፍልን፣ አይጠነቁልልን፣ አጋን እንዳይሰብልን፣ አስማት አያደርግልን። ይህንን የተከለከለ እርኩሰት ለማምጣት በራሳችን እጅ ገንዘብ ከፍለን ኃጢአቱን እንገዛለን። እግዚአብሔር ከዚህ ያድነን። ስለዚህ እግዚአብሔር አምላክ ከልክሎሃል። እግዚአብሔር አምላክ እነዚህን እንድትማር፣ እነዚህን እንድትከተል፣ እነዚህን ሟርተኞች፣ ጠንቋዮች፣ አስማተኞችን በአካባቢ እንዲኖሩ ከእነሱም እንድትማር ድምፃቸውን እንም እንድትሰማ እግዚአብሔር አምላክ ከልክሎሃል ይላል። ይህንን ቅድስና የሚያረግ ሰው ይሄ ነው። ያውቃችሁ እንዲህ ሲያዩን በእውነቱ ደስ ያለ ይላል። ክርስትና ህይወት ደስ ትላለች አይደለም? ግን እርኩሰት
በየመንደሩ ያለው ርኩሰት ከዚህ ተጠበቁ በእውነቱ። አዎ ይሄ እንግዲህ በብሉይ ኪዳን ለሙሴ ታዘዘው ሲሆን በሚቀጥለው ምዕራፍ ላይ በአዲስ ኪዳን ደግሞ በሐዋርያት ጊዜ በብሉይ ኪዳን በሐዋርያት በጌታም ዘመን በዚህ እስከዚህ ዘመን ድረስ እነዚህ አስማተኞች ጠንቋዮች እንዴት እንዳሉ ነው የምናየው። የሐዋርያት ሥራ ምዕራፍ 19 ቁጥር 19 የሐዋርያት ሥራ ምዕራፍ 19 ቁጥር 19 የሐዋርያት ሥራ ምዕራፍ 13 ቁጥር 6 የሐዋርያት ሥራ ምዕራፍ 13 ቁጥር 6 እዚህ ላይ እምናያቸው ሐዋርያትን እንዴት አስቸግረዋቸው እንደነበረ ጠንቋዮችና አስማተኞች እነሱ ሲያስተምሩ እነሱ ደግሞ ሁከት ይፈጥሩ ነበር። ዛሬስ ይሉ አው የክርስቲናን ህይወት ያበላሹ ሐዋርያት ግን በመንፈስ ቅዱስ ተሞልተው የአስማተኞችንና የጠንቋዮችን መጻሕፍት ሰበሰቡ ይላል። የጠንቋዮችን የሚጠነቁሉበትን የሚያስቱበትን መጽሐፍ ሰበሰቡ፣ በፊታቸውም አቃጠሉት። የመጽሐፉም ሂሳብ ሲታሰብ 50 ሺህ ብር ሆነ ይላል። ይህ ሁሉ የጠንቋዮች መጠንቋያ ነበር። ሐዋርያት ሰብስበው ያቃጠሉት መጽሐፍ። ከዛም ደግሞ ቅዱስ ጳውሎስ ሲያስተምር እዚሁ ላይ ታገኙታላችሁ። በአንድ ወረዳ ውስጥ አንድ አገረ ገዢ ነበር። አገረ ገዢውን ቅዱስ ጳውሎስ ወደ ዘላለም ሕይወት እንዲመጣ ጌታ ኢየሱስ ክርስቶስን እንዲቀበል ያስተምረው ዘንድ ጠራው። የአገረ ገዢ የሚያምነው በአስማተኛ በጠንቋይ ነበር። የታወቀም ጠንቋይ ነበር። እዙ ምዕራፍ ላይ ታገኙታላችሁ። በዛን ጊዜ እሱ የሚሰበስበው ገንዘብ ብዙ ስለነበር፣ የሚያገኘው ጥቅም ብዙ ስለነበረ ሐዋርያው ጳውሎስ አገረ ገዢውን ሲያስተምር ተቃወመው ይላል። የእግዚአብሔር ኃይል ግን ከሐዋርያት ጋር ነበር። ሐዋርያው ጳውሎስ ተው ቢሆን ተማር፣ ወደ እግዚአብሔርም ተመለስ፣ እግዚአብሔርንም ተቀበል፣ ተው አለው። አልተውም አለ፣ ጥቅም ነውና። ዛሬም ስንት ባለስልጣኖች በዚሁ ተተብትበው ይታያሉ። አይደለም እንዴ? ያው ከጥንትም የነበረ ነው። ያ ስልጣን ከዛ ደብተራ ጋር ገጥሞ ነበርና ሐዋርያው ጳውሎስን እንዳሰማ ነው ሁከት ፈጠረበት። ከዛ በኋላ ምን አለ ሐዋርያው ጳውሎስ? አንተ የማትማርና የማትመለስ ስለሆናል፣ አንተ የዲያብሎስ ልጅ፣ የጽድቅም ሁሉ ጠላት፣ እነሆ አሁን ባስተድባት በወረዳ በዛ በገዢ በዳኛው ትታወራለህ። ወዲያውኑ አይኑ ሁለት አይኑ ታወረ ይላል። የሐዋርያት ሥራ ምዕራፍ 13 ቁጥር 6 ያልኳችሁ ላይ ታገኙታላችሁ። አንተ የዲያብሎስ ልጅ የጽድቅ ሁሉ ጠላት፣ አዎ ነፍሳትን እየረቀም ሆነ ሲሆን የምታወድ ጽድቅ የማያስደስትህ ኃጢአት የሚያስደስትህ አንተ የሰው ሁሉ ጠላት፣ የአማኞች ሁሉ ጠላት ትታወራለህ አለ። በአደባባይ ህዝቡ በተሰበሰበበት ወዲያውኑ የጠንቋዩን ያ የታወቀ አስማተኛና ጠንቋይ አይኑ ታወረ። የእግዚአብሔር ኃይል ይህንን በሚያደርግበት ጊዜ ይህንን ሲያይ አገረ ገዡ ፈራ ይላል። አምላክ ኃያል ነው። የቅዱስ ጳውሎስ አምላክ ኃያል ነው። በአንተ አምላክ አምናለሁ ነው አለ። ልበሉ እግዚአብሔር ይህንን አይነ ስውር ያደረገ የታወቀ
እንዲገፉ የሚናገረው አንድ ስራ ነበር። ዛሬ ግን እኔ ከዚህ ነፃ ነኝ። ከዛሬ ቀን ጀምሮ የዚህን ጠንቋ አምልኮት ትቼ በቅዱስ ጳውሎስ አምላክ በጌታ በኢየሱስ ክርስቶስ አምናለሁ፣ እሱንም ተቀብያለሁ፣ አጥምቀኛል። እግዚአብሔር ይመስገን። ሀገረ ገዢ ያም ጠንቋይ እስከምትሞት ፀሐይን አታይም አለው። ተመልከቱ፣ እስከምትሞት ፀሐይን አታይም፣ በምድር ላይ ፀሐይን አታይም። ከዛም ደግሞ ገሃነመ እሳት ይጠብቅሃል፣ ለዘላለም ከሲኦል አትወጣም። አዎ አምስቱ ውሾች አይወጡም። ስለዚህ እግዚአብሔር ኃይልን ያደርጋል። እመኑበት፣ አይሸነፍም እግዚአብሔር። ትዕግስቱ ግን ብዙ ነው። እግዚአብሔር ይታገሳል። ታጋሽ ግን በሚታገስበት ጊዜ አትቅበዝበዙ። መፍትሄ እናገኛለን ብላችሁ አትሩጡ። አሁንም ወደ ኦሪቱ ልመልሳችሁና የእግዚአብሔርን ኃይል በኦሪትም በሐዲስም እያልን ነው የምናየው እና ኦሪት ዘጸአት ምዕራፍ 7 ቁጥር 10 ኦሪት ዘጸአት ምዕራፍ 7 ቁጥር 10 እና ኦሪት ዘጸአት ምዕራፍ 8 ቁጥር 18 ኦሪት ዘጸአት ምዕራፍ 8 ቁጥር 18 እነዚህ ሁለት ጥቅሶች እናያለን። እዝራ የምናየው ፈርዖን የሚባል ልበ ደንዳና ነበር። እስራኤሎችን ለአራት መቶ ዘመን የገዛ ልቡ እጅግ ደንዳና፣ ወደ እግዚአብሔር የማይመለስ እግዚአብሔርንም የማያምን እግዚአብሔር ማን ነው ብሎ ከሙሴ የጠየቀ ነው። በዚህ ጊዜ እቤቱ የሰበሰባቸው ድም እንዳልኳችሁ ባለስልጣኖች አንዳንድ ጊዜ አምልኮት ይወዳሉ። በዛ ምክንያት የሚያስተዳድሯቸው ጠንቋዮች አሉ። በዚህ ውጣ፣ በዚህ ግባ፣ ይህን አድርግ ብሎ የሚነግራቸው ጠንቋዮች፣ የሚቀልቧቸው ጠንቋዮች አሉ። የፈርዖን ጠንቋዮች መጡ። የእግዚአብሔር ኃይል በሙሴና በአሮን አድሮ አስር ተአምራቶች አደረገ ይላል። ተመልከቱ፣ አስር ተአምራት። ከአስሩ ተአምራት በአንዱም ፈርዖን አላመነም እግዚአብሔርን ለመቀበል ልቡ ደንድኗልና። ነገር ግን እግዚአብሔር ይህንን እያደረገለን ይህንን እያሳየው እሱም ጠንቋዮቹን ሰብስቡና ሰብስቦ እነሱ ያደረጉትን አድርጉልኝ ይላቸው። ሰይጣንም ማድረግ ይችላል፣ ፍጻሜ የለውም እንጂ። እሳት አንድዱ እሳት ሲያነድ ሙሴ እነሱም እሳት ያነዳሉ። በረዶ ሲያንተን በረዶ ያዘንባሉ። የማን ጠንቋ? የፈርዖንን ጠንቋ። በእኔ አሮን በትር እባብ እንደሆነች እናንተም ይህንን በትር እባብ አድርጓል። አንድ ማት እባብ ለቀቁ። የእሱም ጠንቋዮች ነው። በዚህም ጊዜ እግዚአብሔር አምላክ የአሮን በትር ኃይል አደረገች ይላል። ተመልከቱ፣ የእግዚአብሔር ኃይል አይሸነፍም አይደለም። የዛን የጠንቋዮችን እባብ በሙሉ ንቅምቅም አድርጋ እግዚአብሔር ይመስገን ይውላል። ጠንቋዮቹ አፈሩ ይላል። ፈርዖን ይሄ እግዚአብሔር እጅ ነው አልቻልንም አሉ ይላል። ተመልከቱ፣ አልቻሉ። የአሮን
በትር የነሱን እባቦች ለቀቀመች። በቃ ተሸነፉ። ከዛም በኋላ እንደገና ደግሞ ቅማል አዘነበ። ትቢያውን መታው በትር አለው አሮንን እግዚአብሔር። ትቢያውን በበትር ሲመታው ቅማል ወረራቸው። የቅማልን ውጊያ እንኳን መቋቋም አልቻሉም። ተመልከቱ፣ ቅማሉ መቆሚያ መቀመጫ አሳጣች። በዚህ ጊዜ በሉ እንደነሱ እናንተን ቅማል አዝንባላቸው። ቅማል ማዝነብ አቃታቸው፣ አልቻሉ። የእግዚአብሔር ኃይል ግን በቅማል አዎ ቀጣቸው። እነዛ ጠንቋዮች ግን ይህንን አልቻሉም። አስማተኞቹ ጠንቋዮቹ አልቻሉም። አይዞህ፣ በዚህ ውጣ፣ በዚህ ግባ፣ እኛ ካንተ ጋር ነን፣ ለዘላለም እናኖርሃለን፣ እድሜ እንሰጥሃለን፣ ስልጣን እንባረካለን፣ አይዞህ እያሉ ፈርዖንን ያበረታቱት የነበሩት ሰይጣናት፣ የነበሩት ዲያብሎሶች፣ የነበሩት ጠንቋዮች በሙሉ ከጥፋት አዳኑት። እነሆ እግዚአብሔር አምላክ አስሮቹን ምልክቶች ካሳየ በኋላ አልመለስም ስላለ ፈርዖን፣ እነሆ ሙሴና አሮንን በኑ እስራኤላውያንን ይዛችሁ ውጡ አላችሁ። 600,000 እስራኤላውያንን አሰለፈ እግዚአብሔር። በእነዚህ ሁለት ሰዎች አሰለፈና እግዚአብሔር ሂዶ ባህር ኤርትራ እግዚአብሔር አምላክ ቸር ስለሆነ ያንን ትልቅ ባህር ባህር ኤርትራን አካፍሎ በደረቅ መሬት 600,000 እስራኤላውያን ከነቃቸው ከነ ንብረታቸው ምንም ሳይጎልባቸው እግዚአብሔር ይዟቸው ሲወጣ ፈርዖን ከነ ሰራዊቱ በባህሩ ሰጥሞ ቀረ። አዳሙት ነኝ አደባ አዳሙት የቀለባቸው ያኖራቸው ያድኑኛል ይወሰዱኛል እነዚህ የኔ ናቸው። በቃ ስልጣንም በእነሱ ነው ያገኘሁት ብሎ ይመካ የነበረ እግዚአብሔር ማነው ይል የነበረ ፈርዖን አንድ እንኳን ወሬ ነጋሪ ሳይቀር ከነ ሰራዊቱ በኤርትራ ባህር ሰጥሞ ቀረ ይላል መጽሐፍ። እግዚአብሔር ይመስገን። የእግዚአብሔርን ባሮች ግን አሮና ሙሴ 600,000 እስራኤላውያንን አሰጠመ። ያውሃ እግዚአብሔር ይመስገን። ተመልከቱ እግዚአብሔርን ጠንቋይና አስማተኛ ግን አትከተሉ። ጠንቋይና አስማተኛ በመከተሉ ነው ፈርዖን ሰጥሞ የቀረው። የእግዚአብሔርን ኃይል ቢከተል የእግዚአብሔርን ኃይል ቢያውቅ አዎ የሚመካ እግዚአብሔር ይመካ፣ ኃይልም ጥበብም የእግዚአብሔር ነው የሚለውን ቢያውቅ ኖሮ ከነ ሰራዊቱ ለወሬ ነጋሪ ሳይቀር አዎ አይመታም አይጠፋም ነበር። እግዚአብሔር ግን የላከውን ያውቃልና የላካቸውን ይዞ ወጣ ይላል። በዚህ ላይ የምንመለከተው ነው። አሁን ደግሞ ወደ አዲስ ኪዳን ነው የምመልሳችሁ። የሐዋርያት ሥራ ምዕራፍ 8 ቁጥር 18 የሐዋርያት ሥራ ምዕራፍ 16 ቁጥር 16 እዚህ ላይ የሐዋርያትን እንዴት ያውቁ እንደነበረ ነው የምናየው። የጠንቋይ ልብ ሁልጊዜ እላይ ነው ያለው። ልበ ደንዳና ሰው ያደረገውን ሁሉ ማድረግ ይፈልጋል። ከዛ ከሰውም አልፎ እኔ እግዚአብሔር ነኝ በማለቱ ነው ከመላእክነት ተዋርዶ ለዘላለም ድድቅ ጨለማ የተጠበቀለት። እና ሐዋርያ ሲያስተምሩ በዚህ ላይ የምናየው ስሞን የሚባል የታወቀ ጠንቋይ ነበር ይላል። ስሞን የሚባል የታወቀ አስማተኛ ጠንቋይ ነበረ ይላል። ከዛም ደግሞ አንዲት እንዲሁ ለጌቶቿ የጠነቆለች ገንዘብ የምትሰበስብ አንድ ሴት ነበረች ይላል። እዚህ ሐዋርያ ሥራ ላይ ስንመለከት ጌቶቿ
በርሳ ይጣቀሙ ነበር እና እሷ ገንዘብ ሰብሳቢ ነች። በዚህ ሐዋርያት ሲያስተምሩ የእግዚአብሔርን ቃል ሲያስተምሩ እግዚአብሔርን እያስተማሩ ያለ እግዚአብሔርን እየሰበኩ ያለ የዘላለም ሕይወትን እየሰበኩ ያለ ጆሮዋን ከፍታ ሰማችሁ። ይሄ ማስማተኛ ጆሮውን ከፍቶ ሰማ ይላል። ነገር ግን ሐዋርያት እያስተማሩ ሳለ አመኑ። ሁለቱም አመኑ፣ ጠንቋዮቹ አመኑና ተጠመቁ ይላል። ምን መጣ በኋላ መሰላችሁ? በሁለቱም ፈተና መጣ። ስምዖን ከተጠመቀ በኋላ ምን አደረገ? ሐዋርያት ሙት ሲያነሱ፣ እውር ሲያበሩ፣ ጎባጣ ሲያቀኑ አየና እኔ ስለም እንደናንተ አልሰራም አለ። እኔም እንደናንተ ሙት እንዳነሳ ጎባጣ እንዳቀና ይህንን እንዳደር እባካችሁ ብዙ የሰበሰብኩት ገንዘብ አለና ሽጡልኝ አላችሁ። ምኑን? መንፈስ ቅዱስ ብዙ ዛሬም ጠንቋይንና መንፈስን ያለያችሁ ብዙ እንጭጮች አላችሁ አይደለም? እንጭጭ ምንድን ያልበሰለ ያልጠና? የእግዚአብሔርን መንፈስና የጠንቋይን መንፈስ ያለዩ ብዙ እንጭጮች አሉ። ጌታችን መድኃኒታችን ኢየሱስ ክርስቶስ በዛ በሚያስተምርበት ወቅት ብዙ ተጠራጣሪዎች ነበሩ። ጥርጥራቸውን ግን እሱ ያውቅ ነበር። በምን? በጥንቆላ ነው? በምን ነበር የሚያውቅ? በመንፈስ ቅዱስ ገና ሊናገሩ ያሰቡትን ገና ሊሰሩ ያሰቡትን በዘኪዎስ ቤት ጌታ ኢየሱስ ክርስቶስ ተጋበዘ። አንድ ቁመቱ አጭር የሆነ ዘኪዎስ የሚባል ሰው ነበር። እድለኛ ነው። ጌታ ኢየሱስ ክርስቶስ ድምፁን ለመስማት መልኩን ለማየት እጅግ ይናፍቅ ነበር እና አንድ ቀን በኢያሪኮ ከተማ ያልፋል ሲባል ቆይ ያለና ገና ከሩቅ ሲመጣ እሱ ዘሎ ሾላ ላይ ወጣ። ትልቅ ሾላ፣ አሁንም አለ ሾላው፣ እግዚአብሔር ይመስገን። ሄደን አይተነዋል። በሽቦ ታጥሮ ተቀምጧል። ትልቅ ነው፣ ግዙፍ ግን የተኛ ነው እና እዛ ላይ ወጣና በደረቱ ተኝቶ አሁን በስር ሲያልፍ ሊያየው ነው። እንግዲህ ሰው አላሳይ ስላለው ነው። የአምስት ገበያ ያክል ህዝብ ይከተለው ስለነበረ ከዛ በኋላ ጌታ ኢየሱስ ክርስቶስ እዛ ሾላ ስር ሲደርስ ቆም አለና ዘኪዎስ ና ውረድ፣ ዛሬ ለዚህ ቤት ድህነት ሆኗል። አንተ ቤት ምሳ በላለሁ አለ። በዛሽ ቁመቱ ድንቅ ድንቅ እያለ ዘኪዎስ ጌታ ፊት ፊት እየሄደ ወደ ቤቱ ይዞ ሄደ። በቤቱም ተቀመጠ። እግዚአብሔር ይመስገን። አዎ፣ በዛ ቤት ምሳ እየበሉ ተጋብዘው ሳለ ፈሪሳውያን መቼም አያርፉምና አንዲት ዘማዊ ሴት መጣች። የምትተዳደረው በዝሙት ነበር እና ጸጉሯ ረጅም፣ መልኳ ቆንጆ፣ እጅግ ውብ የሆነች ነበረች እና የምትደራደረው በዝሙት ስለነበረ ጌታ ኢየሱስ ክርስቶስ ቁጭ ብሎ ሳለ እሷ መጣችና በእንባዋ እግሩን አጠበችው፣ በጸጉሯ ማበሰችው። በፎጣ አይደለም፣ በፎጣ በጸጉሯ አጠበች፣ እግሩን አጠበች። በምኗ? በእንባዋ እግሩን አጠበች። እንደ ፎጣ እግሩን አበሰች፣ ጠረገች። በዚያ ቁጭ ያሉት ፈሪሳውያን ግን ምን አሉ መሰላል? ይሄ የእግዚአብሔር ልጅ ነኝ ይላል። ውሸቱን ነው። የእግዚአብሔር ልጅ ከሆነ እቺ ሴት ማን እንደሆነች ባወቀ ነበር። አያች የማያምን ልብ፣ ያልተገረዘ ልብ። ሐዋርያው እንዳለው መገረዝ አለመገረዝ ዛሬ አይጠቅመንም አለ። ዛሬ መጣ ነው የሚጠቅመናል። ይቺ ሴት ማን እንደሆነች አላወቀ፣ እግዚአብሔር ነኝ ይላል። ነገር ግን ይቺ ሴት ማን እንደሆነች አላወቀ።
አይደለም ያሉ ሲያወሩ መናገር ፈርተው በልባቸው ሷሉ ሷሉ እሱ ግን አወቀባቸው እንዲህ ብሎ ተጠራ ስምዖን አንተ ለግሬው ሐላ ቀረብክልኝ እቺ ሴት በንባዋ ግሬን አደረች አንተ ግሬን አልሳንከኝም እሷ ግን ከገባው ጀምሮ ግሬን ሳመች በንባዋ ግሬን አጠበች በፀጉር አማበሰች እነሆ ብዙ ኃጢአቷ ተሰረየላታል አለ ለበሩ ጥቂት ኃጢአት ይሰረዝለታል አንተ ጥቂት ኋላ ቀረብክልኝም እሷ ግን በንባዋ ግሬን አጠበች ለምን ታጉረመርማላችሁ ለምን ታንገደጉ አሕዛብ ወሕዝቡን ነበቡ ከንቱ ይላል አሕዛብ ለምን አጉረመረሙ ከንቱንስ ነገር ለምን ተናገሩ ይላል በዚያን ጊዜ ይህን ማጉረመረማቸውን ያወቀባቸው በጥንቆላ ነው በምንድን ነው በመንፈስ ቅዱስ በዮሐንስ ወንጌል ምዕራፍ 11 ላይ ስንመለከት ጌታችን ኢየሱስ ክርስቶስ ሊያስተምር ሩቅ ቦታ ከከተማ ሄዶ ነበር በዛ ያሉ የሚወደው አልዓዛር ሞተ ጌታ ኢየሱስ ክርስቶስ ደግሞ ከሞተ በኋላ አልዓዛር ከሞተ በኋላ ምን አላቸው ደቀ መዛሙርቱ አልዓዛር አንቀላፍቷልና ምን ሂድ እነዛ ደቀ መዛሙርቱ ሐዋርያት አልዓዛር የተኛ መሰላቸው ይላል ለምን መሞቱን እንዳልነገራቸው ወይም ሞቷል እንዳላላቸው አውቅ እሱ ግን በመንፈስ ቅዱስ ምን ተረዳ መሞቱን ተረዳ ወንድማችን አልዓዛር አንቀላፍቷል ነው እንሄድ በምን ተረዳ በመንፈስ ቅዱስ እስኪ እግዚአብሔርን መንፈስና የአስናፈኞችን መንፈስ ለዩ ለይታችሁም ወቁ ከዛ በኋላ አሁን ከዛ ከወጡ በኋላ ሄዱ እቤት ሲደርሱ አልዓዛር ሞቶ አራት ቀን ነው ተተቀበረ ይገርማቸዋል አራት ቀን ተተቀበረ ሞቶ በዚያን ጊዜ ምን አደረገ ማርያምና ማርታ እያለቀሱ ነበር ወደ ጌታ ኢየሱስ ክርስቶስ ሮጠው መጡ እና ጌታ ሆይ አንተ ለዚህ ወረኛ ወንድማችን አይሞትብንም ነበር ወንድማችን ይነሳል እንነሳለን አሁን ትሳይለንም እንዴ አለን እንነሳለን ሞተን አንቀርም ፈርሰን አንቀርም በእግዚአብሔር ግን እመኑ አትጠራጠሩ እግዚአብሔር ይመስገን ስለዚህ በዚያ ጊዜ አዎ ለካ ሞቷል ማንቀላፍቷል ያለ ሞቶ ነው እያሉ እዚያ ጊዜ ሲሉ ወደ ቀበሌ ሄደና አላላላላ ናውጣ እንደተገነዘ እንደተጠቀለለ ብድግ ብሎ መጣ እግዚአብሔር ይመስገን እንግዲህ የእግዚአብሔር ኃይል የእግዚአብሔር ሥራው ድንቅ ነው በመንፈስ ቅዱስ ኃይል እንጂ በአስማትና በጥበብ አይደለም። ፈሪሳውያን ግን አስማተኛ ነው በአስማት ነው ይህንን እንዴት እናድርገው እንዴት እናጥፋው ብለው ተጨንቀው ነበር። ሐዋርያትም እንዲሁ እንደ አምላካቸው ሁከት ገጠማቸው። መንፈስ ቅዱስን ሽጡልኝ አላችሁ ሞት እንዳመጣ እውር እንዳበራ መንፈስ ቅዱስን ሽጡልኝ በጥንቆላ ለሰበሰበ ገንዘብ ሽጡልኝ አላችሁ መንፈስ ቅዱስን ሽጡልኝ አላችሁ መንፈስ ቅዱስ ይሸጣል
የሚገዛል የሚሸጣል የለም። ይህ በጎ ስጦታ ቤት ነው። ስለዚህ ነው እግዚአብሔር አምላክ ያንን ጠንቋይ አስማተኛ ሁሉ ያሳፈረው እግዚአብሔር። ከዛ ቅዱስ ጴጥሮስ ምን አለ መሰላችሁ? አንተ የእግዚአብሔርን መንፈስ ቅዱስ በገንዘብ ሽጡልኝ ብለሃልና ከነ ገንዘብህ እግዚአብሔር ያጥፋህ ነው። ነገር ግን ይቅርብ ለንስሐ ግባ ይላል። ያ መጀመሪያ የነበረው ክህደት አሁንም አመን ባለ እንጂ ስተውቱ ስላልወጣ ክህደቱ ስላልወጣለት ዲያብሎስን ማሸነፍ ስላልቻለ ነበር መንፈስ ቅዱስን ሽጡልኝ ብሎ ገንዘብ ይዞ ሄደ። ገንዘብ መንፈስ ቅዱስን ሊያስገኛል እግዚአብሔር ሲሰጥ ብቻ። ከዛ ደግሞ ያቺ ሴት እንዲህ ትል ነበር ይላል። ይቺው ደግሞ ሴቷ ደግሞ እነኚህ የእግዚአብሔር ባሮች ናቸው፣ በእግዚአብሔር መንፈስ ይናገራሉ፣ እነሱን ስሙ ተከተሉ እያለች ነበር ይላል። ተጠንቆላ ተመለሳ ተጠምቃ ማለት ነው። ነገር ግን ቅዱስ ጳውሎስን ሐዋርያትን ጌቶቿ ተቃወሟቸው። ይችን ሴት አሳምነ አጠምቀ ገቢያችንን አስቀረብን ብለው ተቃወሙት። አያችሁ፣ ለጌቶቿ እየጠነቆለች ገንዘብ ታጠራቅም ነበረ። ስለዚህ ገንዘብ ስላላመጣች ወደ ሐዋርያ ስለሄደች ሐዋርያትን ተቃወሟቸው፣ እንዳያስተምሩ ከለከሏቸው። ገዥዎች ስለሆኑ ባለስልጣኖች ስለሆኑ እንዳያሰሙ ከለከሏቸው ይላል። በሐዋርያት ላይ እንቅፋት ፈጥረው እንቅፋት ሆነው የእግዚአብሔር ቃል እንዳይሰበክ ገንዘብና ስልጣን አሳብዷቸው ነበርና። ስለዚህ እነኚህ ጠንቋዮች አስማተኞች በየዘመኑ አሉ። ነገር ግን ከፍሬያቸው ታውቋቸዋላችሁ፣ ዛሬ አስማተኛ ያልጎዳው ማን አለ? እስቲ በየደጃችሁ የተጣለውን እንቁላል፣ የተረጨውን ደም፣ የተረጨውን ርሚጦ፣ የተጣለውን ደንቃራ በየሱቃችሁ በየደጃችሁ በየጓሯችሁ አይጥ እየገነዙ ትኩሳር እያወጡ የሚጥሉትን እስቲ ይዋችሁ። ያደረሰበታል ማን ነው? ይሄ ማን ነው? ይህንም ያደርገው ማን ነው? ይህንም ያደርገው ዲያብሎስ ነው። ስንቶች አመኑ? ስንቶች ከትምህርት ገበታቸው ተቃወሱ? ጎበዝ ተማሪ የነበረው በትምህርት በለጠኝ ተብሎ ዛ የተሰጠው ስንት ተማሪ ተቃወሰ? ስንት ገበሬ ተቃወሰ? ምርቱን እየሰለቡ እሱን እያሳበዱ ከብቱን እየፈጁ ምርቱን እያቃጠሉ ስንት ነጋዴ አበደ? ቅድም እንደተባለው ስንቱ ነጋዴ መርዝ ጠጥቶ ሞቷል? ስንቱ ተሰቅሏል? ስንቱ ሱቁን ዘግቶ ተቀምጧል? በምን በአስማተኞች በደንተራዎች ጎበዝ ነጋዴ የነበረው ዛሬ ታስሮ ቁጭ ብሏል። ጎበዝ ገበሬ የነበረው ዛሬ ታስሮ ቁጭ ብሏል። ጠበል ቦታ በሰንሰለት ጥሩ አስተማሪ ጥሩ መምህር የነበረው ዛሬ አብዶ ልብሱን ጥሎ ቁጭ ብሏል። ለእነዚህ ለጠላቶቻችሁ እናንተ ገንዘብ ታመርታላችሁ። ለእነዚህ ለጠላቶ
እነዚህን ተከትላችሁ ትሰግዳላችሁ ትሰግራላችሁ። እናንተው በእናንተው እኮ ነው ጠላትነት የተፈጠረው። እሱ ነጋዴ ነው። ደግሞ ነጋዴ አይደለም። አዎ፣ ምክንያቱም ታበጃላችሁ። ቄስ ነው፣ ሻሽ ጠምጥሟል፣ መስቀል ያሳልማል። መነኩሴ ነው፣ ቆዳ አድርጓል። ተመጋቸው ማውቋቸው ናቸው። ቄስ አይጠነቁልም ያለ መነኩሴ አይጠነቁልም ያለ ማለት ንስሐ አባቶቻችን እነማን ናቸው? ጠንቋይ የሚጠሩልን፣ አስማተኛ የሚሰበስቡልን፣ የሚጠነቁሉልን፣ ኮከብ የሚቆጥሩልን፣ ቅጠል የሚበጥሱልን፣ አጋንንት የሚጎትቱልን፣ ደብተራ የሚያመጡልን፣ ምን አይነት ንስሐ አባቶች ናቸው ያለ? ምን አይነት ቄስ፣ ምን አይነት መነኩሴ፣ ምን የሚመክሩን፣ ምን የሚያስተምሩን ናቸው? እውነትስ ስጋው ደግሞ የሚያበቁ ናቸው? መክረው አስተምረው ለስጋው ደግሞ አብቅተውናል? የክርስቶስ እረኞች ናቸው? የክርስቶስ ደቀ መዛሙርቶች ናቸው? እንግዲህ እንክርዳድም የዘራ ዲያብሎስ አለ። ጥሩ ስጋዎችም አሉ፣ ጥሩ መምህራንም አሉ፣ ጥሩ ገበሬዎችም አሉ። እንክርዳዱንና ስንዴውን ግን ለይታችሁ እንክርዳድ ታውቃላችሁ? እንክርዳድ የእንክርዳድ ቂጣ የበላ ሰው ታውቃለ ምን ያደርጋል? አዎ፣ ዘርዘር እንክርዳድ ቂጣ፣ የእንክርዳድ ጠላ የጠጣ ሰው ወዲያው ነው የሚሰራው። ቂጣውንም ብትበሉ፣ እንጀራውንም ብትበሉ፣ ጠላውንም ብትጠጡ ወዲያው መውደቅ ብቻ ነው። የእንክርዳድ ጠላ፣ የእንክርዳድ ዳቦ ቂጣ ወዲያው አዙሮ የሚጥሉ አዙሮ እንዳይጥሏችሁ ጠንቀቅ። የእንክርዳድ የእንክርዳድ ደብተራ የእንክርዳድ ቄስ የእንክርዳድ መነኩሴ ተጠንቀቁ። አባቶቻችሁ እነማን እንደሆኑ መርሙ። የምትከተሏቸው አቡሃ ለሐሰት የሐሰተኞች አባት ማን ነው? ዲያብሎስ። አዎ፣ ዮሐንስ ወንጌል ምዕራፍ 8 ቁጥር 4 ተጽፎላችኋል። አቡሃ ለሐሰት የሐሰተኞች አባት ዲያብሎስ ነው። ይሄም ቀድሞ ነፍሰ ገዳይ ነበር ይላል ጌታ ኢየሱስ ክርስቶስ። ከቀድሞ ጀምሮ ነፍሰ ገዳይ ነበረ፣ የሐሰተኞች አባት ዲያብሎስ ይህ ነው። ስለዚህ እናንተ የአብርሃም ልጆች ብትሆኑ የአብርሃምን ስራ በሰራችሁ፣ እናንተ ግን የአብርሃምን ስራ አልሰራችሁ፣ ልትገሉ ትፈልጉኛላችሁ፣ የአባታችሁ የዲያብሎስ ልጆች ናችኋል። ይህን ነው። ስለዚህ እግዚአብሔር አምላክ አዎ እግዚአብሔር አምላክ ያልፈቀደልንን እግዚአብሔር አምላክ ያላዘዘልንን እግዚአብሔር አምላክ የማይወደውን ነገር ሁሉ ከመስራት ከመከተል ከማወቅም እንድንቆጠብ እግዚአብሔር ያዛል። የሚቀጥለውን ምዕራፍ እናያለን። የሚቀጥለው ምዕራፍ ኦሪት ዘጸአት ምዕራፍ 22 ቁጥር 18 ኦሪት ዘጸአት ምዕራፍ 22 ቁጥር 18 ኦሪት ዘሌዋውያን ምዕራፍ 20 ቁጥር 27 ኦሪት ዘሌዋውያን ምዕራፍ 20 ቁጥር 27 እንዲህ ይላል። በዚህ ምዕራፍ ላይ ያለው መተተኛዋ በሕይወት እንድትኖር አትተዋት፣ አስማተኛ ጠንቋይ ደብተራ በሕይወት እንዲኖር አትቶ በድንጋይ ተወግሮ ይሞት ይላል ትእዛዙ። በሕይወት እንድትኖር አትተዋት፣ መተተኛዋን አስማተኛዋን አትተዋት ይላል። ለእግዚአብሔር የተናገረው ይህን ነበር ለሙሴ። እግዚአብሔር ያስተማረው ይህን ነበር ለሙሴ። ስለዚህ ከጥንት ጀምሮ ዲያብሎስ በቅሏል። አንቺ ምድር እሾክና አመኬላ አብቅ ብሎ ምድር ረገማት ይላል። እሾክ የተባለው አጋንንት፣ አመኬላ የተባለው ኃጢአት። ስለዚህ በዚች አመኬላ ላይ በቅለዋልና ነገር ግን እግዚአብሔር ለንስሐ ያብቃቸው። ቅዱስ ጴጥሮስ እንደተናገረው እግዚአብሔር ይቅር ቢልህ ንስሐ ግባ፣ ለንስሐ ያብቃቸው፣ ይመልሳቸው ማለት ነው። አዎ፣ ወደሚቀጥለው ምዕራፍ ስንሄድ ወደ ፊልጵዎስ ሰዎች ምዕራፍ 4 ቁጥር 6 ወደ ፊልጵዎስ ሰዎች ምዕራፍ 4 ቁጥር 6 ገላትያ
ዮሐንስ ቁጥር 20 እዚህ ላይ እንዲህ ይላል፣ ጌታ ቅርብ ነው ይላል። ጌታ ቅርብ ነው ይላል። በጸሎት በምልጃ ልመናችሁን ሁሉ ለእግዚአብሔር አሳውቁ። ጣዖትን ከማምለክ ከሟርተኞች ሽሹ ይላል። ጌታ ቅርብ ነው። ተመልከቱ፣ ጌታ ቅርብ ነው አይደለም? ለወዳጆቹ ጥሩ እግዚአብሔር ለባህነል። አዎ እግዚአብሔር ለወዳጆቹ ቅርብ ነው አይደለም? አዎ እግዚአብሔር ሩቅ አይደለም፣ እግዚአብሔር ቅርብ ነው። ስለዚህ አዎ ጸሎታችሁን ልመናችሁን ለእግዚአብሔር አቅርቡ፣ በእግዚአብሔር እመኑ፣ ከማተኞችና ከጣዖት ግን ሽሹ ይላል። ስለዚህ ነው ዝሙት፣ እርኩሰት፣ መዳራት፣ ጣዖት ማምለክ፣ ሟር፣ ጥል፣ ክርክር፣ ቅንዓት፣ ቁጣ፣ መለያየት፣ መናፍቅነት፣ ምቀኝነት፣ መግደል፣ ስካር፣ ዘፋኝነት፣ ይህንን የሚያደርግ ሁሉ የእግዚአብሔርን መንግሥት አይወርስም። ተጠንቀቁ። እግዚአብሔር አምላክ ልጆቼ ብሏችኋልና ልጆቹ ሆናችሁ ተገኙ። እግዚአብሔር የጠላውን ጥሩ፣ እግዚአብሔር የማይፈልገውን አትፈልጉ። በምንም ታምር የእግዚአብሔርን መንፈስ እና የሰይጣንን መንፈስ ለጌታችሁ ደግሞ ቅዱሳን በመንፈስ ቅዱስ ይናገራሉ አይደለም? እግዚአብሔር የገለጸላቸውን እግዚአብሔር ያላቸውን ይናገራሉ አይደለም? አዎ ቅዱሳን በመንፈስ ቅዱስ ተሞልተዋል። ቅዱሳን በመንፈስ ቅዱስ ይናገራሉ። ቅዱሳን አዎ እግዚአብሔር አምላክ በመንፈስ ቅዱስ የሞላው አንድ ነቢይ ነበር ይላል። ነቢዩ ኤልሳዕ ንጉሱን እና ወደ ነቢዩ ኤልሳዕ ሄደ ይላል እና ምን አለው መሰለ ግንባሩ ላይ ለምጣውቶ ወደ ዮርዳኖስ ሂድና ሰባት ጊዜ ድንቅ ድንቅ እያልክ ተጠመቅ ትድናለህ አለ። ዮርዳኖስን አበቀን ሰባት የምታጠብበት አይደል? እንዴት ነው የሚያድነኛል? ከዛ እንደምንም ተገላገለና ይሄ ነብይ ያለው ነገር ትልቅ ነው እና ሂድ ተብሎ ተገላግሎ ሄዶ ሰባት ጊዜ ብቅ ጥልቅ ብሎ ሲሄድ ምን ማለ? ቀርፎ ተቀለለ፣ ከሌም ጸነጣ። በምንድን ነው? በጥንቆላ ነው የነገረው? በጥንቆላ ነው የነገረው አይደለም? በምን ነበር የነገረው? በመንፈስ ቅዱስ። ቅዱሳንን እንዳታሳዝኑ። ቅዱሳንን ጠንቋዮች እያላችሁ ትሳደባላችሁ። መቼም አፋችሁ አይጾምም። እና ቅዱሳንን አዎ ቅዱሳን በመንፈስ ቅዱስ ይናገራል፣ ጠንቋይ ደግሞ በአጋንንት መንፈስ ይናገራል። ሁለቱን ግን መለየት ያስፈልጋል። እግዚአብሔርን መጠየቅና ሰውን መጠየቅ ሁለቱ አንድ አይደለም። ታምኖ በሰው በሰው የታመነ ሰው የተረገመ ነው። በሰው አትታማ። በሰው የታመነ ሁሉ የተረገመ ነው። ስለዚህ እግዚአብሔርን ጠይቁ፣ ወላዲተ አምላክን ጠይቁ። እንደ እመቤታችን አይደለች እንደ ወይን ጠጁን ውሃውን ወይን ጠጅ ያስለወጠች ልጇን ጠይቃ ያስለወጠች አይደለች? ጠይቋት። ዛሬም አለች፣ ዛሬም ታማልዳለች፣ ዛሬም ከልጇ ታገናኛለች፣ ዛሬም ወደ ንጉሱ እልፍኝ ታስገባለች፣ በልጇ ቀኝ ቆማለች። ጠይቋት። ግን መጫወቻ አጣጣ እመቤታችን እንዲህ አለች፣ በዛ አለፈች፣ በዛ ወጣች፣ በዛ ወረደች እያላችሁ ደግሞ የእሷን ስም አትነግዱ። በምንድን ነው ምን ይላል መጽሐፈ መክብብ? በስራ ብዛት ህልም ይታያል ይላል። በስሟም እንዳነግድ ትክክለኛውን ትናገራል። ትክክለኛውን መድኃኒዓለም ይገልጣል። ቅስፈት፣ መከራ የእግዚአብሔር ይሆናል። የእግዚአብሔር ይሆናል አይቀርም፣ ይሆናል። የሰይጣን ግን ማፈሪያ፣
ሰይጣን ግን ያሳፍራል፣ ያዋርዳል። ፈርዖንን ያህል ንጉሥ ያዋርደው ማለት ሰይጣን አይደለም፣ ዲያብሎስ አይደለም። አዎ ንጉሱን ናቡከደነጾርን ያዋረደው ማለት ሰይጣን አይደለም። አዎ ጣዖት አምልኮ ታላላቁን ነገስታት ያዋረዳቸው፣ የጣላቸው መቃብር ያሳጣቸው አጋንንት ሲከተሉ አጋንንት ሲጎትቱ የቢሸፍቱን አጋንንት የጎተቱ ሁሉ መቃብር የላቸው። ገባል? ማንም ምንም የሚፈራ አይደለም እግዚአብሔር። ኃይል እግዚአብሔር ነው ማዳን የእግዚአብሔር ጸጋው ሲገፈን ሰው መልካም ስራውን ያቋርጣል።
ይጾም እንደው ጾሙን ይተዋል። ቀበል ይጠመቅ እንደው ቀበሉን ይተዋል። ምጽዋት ይሰጥ እንደው ምጽዋቱን ይተዋል። ይሰግድ እንደው ስግደቱን ይተዋል። የሚያደርገውን መልካም ነገር በሙሉ ያቆማል። ከዛ በኋላ የሚጠብቀው ምንድን ነው? ጫት መቃም፣ ስጃራ ማጨስ፣ መጠጣት፣ መስከር፣ መዘሞት፣ መሳደብ፣ መደባደብ፣ መጣላት፣ ማውራት፣ ሐሜተኛ መሆን፣ መጋደል፣ ደም ማፍሰስ፣ እነሱ ሁሉ ይጠብቁ። ሌላ ጠባቂ አለው፣ ጠላት አለ እዛ ጋር ቀድቦ የሚወስድ። ጸጋችሁ እንደተገፈፈ እንዳልተገፈፈ፣ ጸጋችን መገፈፍ አለመገፈፉ የምታውቁት በዚች አንቀጽ ሶስት ነገሮችን ሲያስተዋችሁ፣ ያን ጊዜ አልቅሱ፣ ያን ጊዜ እዘኑ፣ ያን ጊዜ ስለዛ ሰው ስለዛች ሰው አልቅሱ። ከቤተ ክርስቲያን ይወጣችሁ፣ ከጉባኤ የተለያችሁ፣ ከጥምቀት፣ ከንስሐ፣ ከመልካም ነገር፣ ከጾም፣ ከጸሎት፣ ከስግደት፣ ከትሩፋት፣ ከጥሩ ስራ የተለያችሁ ለታዘብ። እነኚህ ሶስት ነገሮች ናቸው ጸጋን የሚገቡ። ገባችሁ? ግልጽ ነው። አዳም እና ሔዋን አምስተኛው ላይ የምናየው አዳም እና ሔዋን ራቁታቸውን ሆኑ። ማ ያለበሳቸውን ጸጋ አጡ። አሁን የለበሳችሁትን ጸጋ ታውቃላችሁ? ታውቁታላችሁ? አታውቁም። አይታይም። እንደ ነጠላ አይደለም፣ እንደ ጋቢ አይደለም፣ እንደ ቀሚስ አይደለም፣ እንደ ልብስ አይደለም። እግዚአብሔር ግን ጸጋ ሰጥቶ ነው ወደዚህ ያመጣችሁ፣ እዚህ ጋር የሰበሰባችሁ። እነዛ ጸጋቸው የተገፈፉ ሰዎች እዚህ ጋር አይመጡም፣ አይሰሙም፣ አያዩም። ለምን? ከእግዚአብሔር ሸሹ። አዳምና ሔዋን እነዚህም ከእግዚአብሔር ነው የሚሸሹ። ከሌ እንዲና ከሌ እንዲህ ነው እንዲና እንዲህ እያሉ የሰውን ኃጢአት በአህያ የራስን ኃጢአት በጉያ የሚያማስሉ ሰዎች ናቸው። ብዙ ጓደኞች አልነበሩን? እዚ ጉባኤ ውስጥ ብዙ ልጆች አልነበሩን? ብዙ እህቶች አልነበሩን? ብዙ ጓደኞች አልነበሩ? ብዙ እናቶች፣ ብዙ አባቶች አልነበሩን? ይህ ቤት የማይችላቸው አባቶች፣ እናቶች፣ እህቶች፣ ወንድሞች አልነበሩን? ምን አወጣቸው? ምን አወጣቸው? ምን ወሰዳቸው? ጸጋቸው ስለተገፈፈ። ከቤተ ክርስቲያን የወጡ የሉም? እህቶች፣ ወንድሞች፣ እናቶች፣ አባቶች የሉም? ጴንጤ የሆኑ የሉ? ጆባ የሆኑ የሉ? ከቤተ ክርስቲያን የወጡ የሉ? እግዚአብሔር ጸጋቸውን ገፎ አታስፈልጉኝም ብሎ ያባረራቸው ከቤተ ክርስቲያን ያወጣቸው የሉ? የሉ? የሉም? እህቶቻችን የሉም? ወንድሞቻችን የሉም? ቤተሰቦቻችን ተገፈፈ። በቃ እንግባ ቢሉ ኮሽ አይላቸው አይገዙ አግሯቸውም አይገዛም። ከእግዚአብሔር መሸሽ የጀመረ ከእግዚአብሔር ቤት ሲወጣ ማዘን አለበት። አዳምና ሔዋን የሚገቡበት አጡ። ያለው ገነት የሚገቡበት አጡ። ስለዚህ ምን ለመልበስ ነበረባቸው? ቅጠል፣ የበለሱን የበሉትን እዛ ቅጠሉን አሸረጡና ተሸሸጉ በግንዱ ስር። ኖ እግዚአብሔር ቃል ተመላለሰ። አዳም ወዴት አለ? እግዚአብሔር የጠፋውን ቤት ፈለገ። እግዚአብሔር ይመስገን። ስጠፋ ይፈልገና አዛኝ ነው፣ ሩህሩህ ነው፣ እንድጠፋበት አይፈልግም። ከሰማን ሲጣራ ከሰማን ሲጣራ ከሰማን አዳም ወዴት አለ? አዳም ወዴት አለ?
ነሆ ራቁቴን ሆኜ እፀ በለስ ለብሼ በግንድ እግር በግንድ ስር ተሸሽጌያለሁ አለው። አዳም ራቁትን መሆንክን ማናሳየ አትራርኩን እፀ በለስ በላህ መሰለኝ፣ ያስቀመጥኩትን ህግ ተላለፍክ መሰለኝ። ራቁትን መሆንክን ማናሳየ ቅድም የጠየኳቸው ነው። ራቁታችሁን መሆናችሁንም ጸጋ መልበሳችሁንም አታውቁት። ተመልከው፣ ራቁቱን 7 ዓመት ሙሉ ሲቀመጥ መልበሱን ሳያውቅ ጸጋ መጎናጸፉን ሳያውቅ በጸጋ ላይ ጸጋ ተጨምሮለት ሳይተፋፈሩ ሳያፍር አያውቅም ነበር። ያንለት ግን ጸጋው ተወሰደ። ማውሰድ የሰጠው እግዚአብሔር በተፈጥሮ የሰጠው እግዚአብሔር ራቁቱን ተፋፈሩ። 2 ናቸው፣ አዳምና ሔዋን ተፋፈሩ። ስለዚህ ቅጠል መለበሱ አቀረጡ ተደበቁ። እግዚአብሔርን መደበቅ ይቻላል? እግዚአብሔርን መደበቅ ይቻላል? ስላልተቻለ ነው። ምንም ቅጠል ለብሶ ግንድ ስር ቢሸሸጉ እግዚአብሔር ወዴት አለ? ወዴት አለ ያለው ቃል ነው። እመቤታችንን ያስገኘው ደስ ይበላችሁ። አዳም ወዴት አለ ያለው ከልጅ ልጅ ተወልጄ በሜዳ ልጅ በቀራንዮ ተሰቅዬ አድንሃለሁ ያለው ትርጉም ከዚህ ጋር ነው የሚመጣው። ወዴት አለ 5500 ዘመን በኋላ ፈልጎት የመጣው ከእመቤታችን ከስጋዋ ስጋ ከነፍሷ ነፍስ ነስቶ የተወለደው አምላካችን ኢየሱስ ክርስቶስ ከዚህ የተነሳ ነው። ወዴት አለ ያለው ነው ፈለገው። 99ኙን ነገደ መላእክት ተወ። አንዱንም በግ ሊፈልግ ወደ ቀራንዮ ወደ መከራ መጣ። የእኛንም ቁስል ተሸከመ። በሱ ቁስልኛ ስለዚህ የት ወዴት አለ የሚለው ቃል ነው። እመቤታችንን ከልጅ ልጅ ተወልጄ ያድንሃለሁ የሚለው ሊቃውንት የሚተረጉሙት ዛሬም የጸናችሁ በዚህ በእግዚአብሔር ጉባኤ የጸናችሁ አላችሁ አይደል? አላችሁ። ያኑራችሁ። አሁንም የጠፉትን እግዚአብሔር ይመልስልን።
ክርስቶ ባንዴው መገብር በለይ ሲያውቁ በድፍረት ሳያውቁ በሲተ ከልጅነት ስለውበት የተሰራውን የኃጢአት ማሰሪያ ሁሉ እግዚአብሔር ይፍታ። Thank you.